ለእግዚአብሔር ክብር አጨብጭቡ ወገኖቼ ሆይ ሃሌሉያ። ኤፌሶን ምዕራፍ 5 ቁጥር 1 እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የማዓዛ ሽታ የሚሆነውን መባንና መስዋዕትን አድርጎ ስለናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ቁጥር 1 ነው የምፈልገው። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ዛሬ እንግዲህ በዚህ ስፍራ ላይ ነው ርዕሴ እግዚአብሔርን መምሰል ነው። ስለዚህ ርዕሴ ሊጠፋችሁ አይችልም። እግዚአብሔርን መምሰል ዛሬ እግዚአብሔርን ስለመምሰል ነው የምናገረው። ስለዚህ እግዚአብሔር በዚህ ስፍራ ላይ ሲናገር እግዚአብሔርን የምትከተሉ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ይሄኛውን በኪንግ ጀምስ ቨርሽኑ ቢ ኢሚቴተርስ ኦፍ ጋድ እግዚአብሔርን የምትመስሉ ሁኑ ይላል። አማርኛው እግዚአብሔርን የምትከተሉ ይላል። መጽሐፍ ቅዱሳችን ሲናገር እግዚአብሔርን ምን ይላል? እግዚአብሔር ቃል ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ወይንም እግዚአብሔርን መከተል ጀመረ ይላል። መጽሐፍ ቅዱሳችን ሲናገር ሳኦልም እኔን ከመከተል ተመልሷል ይላል። እግዚአብሔርን መከተል፣ እግዚአብሔርን መምሰል፣ እግዚአብሔርን መከተል ምን ማለት ነው? በእግዚአብሔር ዱካ እግዚአብሔር የሄደበትን መንገድ መሄድ፣ እግዚአብሔር የሚያደርገውን ማድረግ፣ እግዚአብሔር የሚለውን ማለት። እግዚአብሔርን መምሰል ኢሚቴት ማድረግ ማለት ደግሞ ድምጼን ሳይቀር ንግግሬን ሳይቀር ቶኑን ሳይቀር ድምጼን ሳይቀር ንግግሩን አደራረጉን ኢሚቴት ማድረግ፣ የሚያደርገውን ማድረግ። ብዙ ሰዎች የሚወዱትን ሰው ኢሚቴት ያደርጋሉ እና ያ የሚወዱት ሰውዬ ኔቸር፣ የሚወዱት ሰውዬ ባህሪ፣ የሚወዱት ሰውዬ አደራረግ በሰዎቹ ላይ ይቀራል። መጽሐፍ ቅዱሳችን ሲናገር ምሰሉ የተባል ነው ወይንም ምሰሉ መምሰል ይገባችኋል የተባለው ወይንም መከተል ይገባችኋል የተባለው ፓስተሩን አይደለም። መጽሐፍ ቅዱሳችን ሲናገር ቢ ኢሚቴተርስ ኦፍ ፎሎወርስ እግዚአብሔርን የምትከተሉ ሁኑ። እግዚአብሔርን መከተል ቅድም እንዳልኳችሁ ወይንም አደራረጉን እግዚአብሔርን መከተል ማለት እግዚአብሔር እንደሚያደርገው ማድረግ፣ እግዚአብሔርን መከተል ማለት እንደ እግዚአብሔር መጓዝ፣ እግዚአብሔርን መከተል ማለት ደስ በሚያሰኘው መንገድ መሄድ ነው። ለምሳሌ ሳኦል እኔን ከመከተል ተመለሰ ሲል እግዚአብሔር ያዘዘውን ትቶ በራሱ መንገድ ሄደ ማለት ነው። ሰዎች ከእግዚአብሔር ሐሳብ ሲወጡ የእግዚአብሔርን መንገድ ሲተው እግዚአብሔርን መከተል አቆሙ ይባላል። ስለዚህ እግዚአብሔር በዚህ ዓመት መጀመሪያ ላይ እያላችሁ ያለውን ነገር ልንገራችሁ። መጽሐፍ ቅዱስ እንዲህ ይላል። መጽሐፍ ቅዱስ የነገስታትን መጽሐፍ ሄዳችሁ ስትመለከቱ በጣም አስደናቂ ነገር ታያላችሁ። ብዙ ሰዎች ከባዶነት ከዜሮነት ከሮያል ፋሚሊ ፕሪንስ የነበረ ሰውዬ ንጉሥ ሲሆን ምን ይላል የእግዚአብሔር ቃል? እሱም እንደ አባቱ እንደ ዳዊት እግዚአብሔርን መከተል ጀመረ። ይኸውላችሁ ኢሚዲየትሊ እግዚአብሔርን መከተል ጀመረ ከሚለው ቃል ጀምሮ የሚከተለውን ነገር ትመለከታላችሁ። እግዚአብሔርን በዘመኑ ስኬት ሰጠው፣ እግዚአብሔር አበለጸገው፣ እግዚአብሔር አበረታው፣ ጠላቶቹን አሳልፎ ሰጠው ይላል። ስለዚህ ዛሬ የምላችሁ እግዚአብሔርን በመከተላችሁ ምርጫችሁ በማድረጋችሁ በህይወታችሁ ላይ የሚመጣ የእግዚአብሔር በረከት አለ። አሜን የሚል ማን ነው ዛሬ? እረጩሁና አሜን በሉ ባካችሁ። ዛሬ በዚህ ዘመን በ2040 ሰርታችሁ ገንዘብ አግኝታችሁ ባለጸጋ ሆኛለሁ ብላችሁ አስባችሁ ይሆን? መጽሐፍ ቅዱስ እንደነገሱ እግዚአብሔርን መከተል ጀመሩ። በጣም እኮ የሚገርም ነው። ምርጫ አላችሁ፣ እግዚአብሔርን ለመከተል ወይ ላለመከተል። መጽሐፍ ቅዱሳችን ሲናገር እንዲህ ይላል። ኢያሱም ይላል ኢያሱም ወደ ምድሪቱ በገባ ጊዜ ምድሪቱን ሁሉ ተዋግቶ ከጨረሰ በኋላ ምን አለ? እኔና ቤተሰቦቼ ግን እግዚአብሔርን እናመልካለን፣ እናንተ ግን ምረጡ አለ። ወገኖቼ ሆይ ምርጫ ሁል ጊዜ በፊት ለፊታችሁ አለ። እግዚአብሔርን ለመከተል ወይ ላለመከተል፣ እግዚአብሔርን ለመስማት ወይ ላለመስማት፣ ከእግዚአብሔር ጋር ለመቀጠል ወይ ላለመቀጠል። ስለዚህ ዛሬ የምላችሁ ይህን ነው። እግዚአብሔር በቃሉ ላይ ሲናገር እግዚአብሔርን እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይለዋል። እንግሊዘኛው ደግሞ እግዚአብሔርን የምትመስሉ ሁኑ። ዛሬ በዚህ ማለዳ የእግዚአብሔር ሐሳብ የእግዚአብሔር ድምፅ ለእናንተ በእውነት ነው የምላችሁ ይህ ነው። እግዚአብሔር ከእናንተ ከኔ የሚፈልገው ነገር አለ። እሱን እንድንመስል፣ እሱን እንድንከተል፣ እንደ እሱ እንድንናገር። ምን ማለት ነው? በጣም ይገርማል። መጽሐፍ ቅዱሳችን ሲናገር
ቅድም ወንድም ፋሲሌ ሲናገር ሰምታችኋል እና ምን ይላል እስራኤላውያን ተከበው በመዲያም ተይዘው ጌዲዮንም በወይኑ መጭመቂያ ውስጥ ስንዴ እየወቃ ያለ የእግዚአብሔር መልአክም እግዚአብሔርም አጠገቡ ቆሞ እንዲህ ይሉታል እግዚአብሔር ካንተ ጋር ነው ሲሉት አታይም እንዴ ይላል የሚታየውን አታይም እግዚአብሔር ከኔ ጋር ቢሆን እነዚህ ሁሉ ነው ይሁን ሁኔታ ውስጥ ያለ እግዚአብሔር ካንተ ጋር ነው አረጭሁና አሜን በሉ ባካችሁ እግዚአብሔር የሚለው ሌላ ጌዲዮን የሚለው ሌላ ዛሬ የምትሉት የምታዩት የምታይ ነው የማይታየው ግን ከናንተ ጋር ያለው ግን ከሁሉ ይበልጣል አረ አሜን ነው ወይ ስለዚህ እግዚአብሔር ከናንተ ጋር ነው በሁኔታችሁ ውስጥ እግዚአብሔር ከናንተ ጋር ነው እግዚአብሔር ስራውን አላቆመም እግዚአብሔር እየቃኘ ነው ዛሬ እንደ አንድ ሰው አርገ ጣላትን ተመታለ ይላል አረ አሜን ነው ወይ አረ ጩሁን አሜን በሉዋ ስለዚህ የእግዚአብሔር ድምጽ ለእናንተ ዛሬ ድምጽን ስሙ ዛሬ የእግዚአብሔር ሐሳብ ምንድነው እኔን የምትከተሉ ሁኑ ዋው ዛሬ ማዳሬ ማለዳ ይህንን ቃል ሰምቶ የሚያደርገው እግዚአብሔር ኢየሱስ ወንድሜም እህቴም አባቴም እናቴም እሱ ነው ይላል አረ ጩሁን አሜን በሉ ባካችሁ ቃሌን ሰምቶ የሚያደርገው እሱ እናቴ ነው ቃሌን ሰምቶ የሚያደርገው እሱ ወንድሜ ነው አረ አሜን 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 የሚል ማን ነው ዛሬ እስቲ አሜን በሉ ባካችሁ ዛሬ መንገዴን በሉ እስቲ ባካችሁ እቀይራለሁ በሉ እስቲ ዋው እግዚአብሔርን መምሰል እግዚአብሔርን መምሰል እግዚአብሔርን መምሰል ማለት በእግዚአብሔር መንገድ መሄድ ማለት ነው እግዚአብሔርን መምሰል ማለት የሱን ባህሪ የሱን ኔቸር የሱን አደራረግ የሱን ቃል ቃሉን መናገር እሱ የሚያደርገውን ማድረግ ማለት ኢሚቴቲንግ ሂም እግዚአብሔር እኛ እሱን ኢሚቴት እንድናደርገው ይፈልጋል አቤት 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 አንዳንድ ዘማሪዎች የዘማሪዎችን ድምጽ ኢሚቴት ሲያደርጉ አይታችኋል they try to sing the same way ምኑን ሳይቀር ኢሚቴሽን ማለት ያ ነው እግዚአብሔር በጣም የሚፈቅደው ነገር ቢኖር ምንድነው ኮፒራይት ነው ኮፒ እግዚአብሔር ኮፒ እንድታደርጉት ይፈልጋል ምክንያቱም ከሱ የተሻለ ኮፒ ልታደርጉት የምትችል የሚቻል ሰው ስለሌለ እግዚአብሔርን ኮፒ ማድረግ ተፈቅዷል አረ ለእግዚአብሔር ክብር አጨብጭቡ ባካችሁ ዋው እና እግዚአብሔር ቃል እንግዲህ ምን አለ እግዚአብሔርን መስሉ በጣም የሚገርመውን ነገር ልንገራችሁ አንድ ቃል በዚሁ ቃል ላይ መጽሐፍ ቅዱስ እግዚአብሔርን ልትመስሉ ትችላላችሁ አላለም እግዚአብሔርን መስሉ ነው ያለው መሰሉ ምን ማለት ነው ኮማንድመንት ኢስ ዘ ኮማንድመንት ዊ ሹድ ይሄንን ነገር ማድረግ አለብን የግድ ነው የግድ ማድረግ አለብን ቦሎ አስቀይር ማለት ቦሎ አስቀይር ነው ገብቷችኋል ቦሎ ተቃጥሎ ትራፊክ ካያዘ ቦሎ ተቃጥሏል ቦሎ አስቀይር አይ ማለት አይደለም የምትለው ማስቀይር አለብን ግዴታ ነው ችግር ላይ ልትወድቅ ነው ማለት የእግዚአብሔር ቃል ሲናገር እግዚአብሔርን ምሰሉ እግዚአብሔርን መምሰል ግዴታ ነው ካጠገባችሁ ላለ ሰው እስቲ ተናገሩ ባካችሁ እግዚአብሔርን መምሰል በሉት እስቲ ግዴታ ነው በሉት እስቲ በቃ ትዕዛዝ ነው መምሰል አለብህ አረ እኔ አልችልም ማን ነው ያለ እንደማችል የነገረህ ማን ነው ራቁት እንደሆንክ የነገረህ ማን ነው ችሎታ እንደሌለ የነገረህ ማን ነው? እግዚአብሔር እንዲህ ይላችኋል። እግዚአብሔርን ምሰሉ። አረ ጩሁና አሜን በሉ ባካችሁ። እግዚአብሔር እኮ ነው የሚለው። ትዕዛዝ ነው። we should መጠበቅ አለብን። አንድ ነገር ልንገራችሁ። እግዚአብሔር ብረር ካለ ልነግራችሁ የምፈልገው ክንፍ አለህ ማለት ነው። እውነት እኮ ነው የምነግራችሁ። ክንፍ እንደሌለ ታውቅ ይሆናል አንተ። አንተ የምታውቀው ውቀት ክንፍ እንደሌለ ነው ችሎታ እንደ እግዚአብሔር ብረር ብለዋል ክንፍ አለህ ማለት ነው እግዚአብሔር ይወላችሁ እኔ መምሰል ካለ እግዚአብሔርን የመምሰል ችሎታ እግዚአብሔርን የመምሰል ብቃት ባንተ ውስጥ አለ ማለት ነው አረ ለእግዚአብሔር ክብር የሚያጨበጭማ ነው አዘርዋይስ ንገራችሁ አዘርዋይስ ብረሩ ብለን ወድቀን ብንከሰከስ ተጠያቂው እግዚአብሔር ነው ለመሰላችሁ እውነት እንደቆም ነግራችሁ እግዚአብሔርን ለተከሳሽ እግዚአብሔር ጻድቅ ነው እግዚአብሔር ጻድቅ ነው እኛ ስራዎቹ ነን እኛ የእጆቹ ስራዎች ነን ይላል እግዚአብሔር እሱ ሰሪያችን ነው ይላል እግዚአብሔር ይወላችሁ የቶዮታ ካምፓኒ ማኑፋክቸረሩ ሰራተኛው መኪናው በምን ፍጥነት መሄድ እንደሚችል ይነግራችኋል አንተ በ80 ይሄድ እየተንቆሳቆስክ ሰራተኛው ቢያየ ዋናው ማኑፋክቸረሩ ቢያገኝ
ለምንድን ነው መኪናው በዚህ የምትነደው በሰማንያ? ከዚህ በላይ ነድቼው አላውቅም በህይወቴ ዘመን እንደነዳሁት በዚህ ነው። ከዚህ በላይ አመሄድ አትችልም ስትል ኖ ይሄ መኪና እኮ በ220 ፐአዋ ይኸውልህ እንደ ጄት እኮ የሚበርር መኪና ነው ብሎ ተቀብሎ ቢያሳይ ጉድ ነው የምትለው። ስለዚህ በእናንተ ውስጥ ያለው ፖቴንሻል ስለተሰወረባችሁ እንጂ በእናንተ ውስጥ ኃይለኛ የሆነ አረጩሁና አሜን በሉ ባካችሁ። ለዚህ ነው ባለፈው እግዚአብሔር ምን አለ? እናንተ ካሸናፊዎች ካንዳንዶች አላለም፣ ካሸናፊዎች። ብዙ አሸናፊዎች ኃጢአት አሸናፊ ነው፣ ሞት አሸናፊ፣ በሽታ አሸናፊ ሆነው ለዘመናት ኖረዋል። ዲያብሎስ አሸናፊ ሆነው ለዘላለም ኖረዋል። ኢየሱስ ግን መጣና ቃሉ ግን መጣና እናንተ በክርስቶስ ኢየሱስ ካሸናፊዎች ትበልጣላችኋለን። አረ አሜን የሚል ማነው? እንዴት ከአሸናፊ ትበልጣለህ? በአንተ ውስጥ የተቀረቀረ በአንተ ውስጥ የተተከለ ቦምብ አለ ማይ ብራዘር። እውነት እኮ ነው የምነግርህ፣ ኤክስፕሎሽን፣ ምድርን መገለበጥ የሚችል እግዚአብሔር። ለዚህ ነው መጽሐፍ ቅዱስ በሮሜ ላይ ሄዳችሁ ስትመለከቱ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠብቃል። ለምን አለ? ፍጥረት ራሱ ካለበት ባርነት ወደ እግዚአብሔር ልጆች ነፃነት መድረስ ፈልጎ ነው ይላል። አረ ለእግዚአብሔር ክብር የሚያጨበጭማ ነው። There is a potential inside of you. በእናንተ ውስጥ ችሎታ አለ፣ በእናንተ ውስጥ አቅም አለ፣ በእናንተ ውስጥ ክብር አለ፣ በእናንተ ውስጥ ጸጋ አለ። አረ አሜን ነው ወይ? ዋው! ስለዚህ እግዚአብሔር ቃል ሲናገር ምን አለ? እግዚአብሔር ምሰሉ። እኔ መምሰል አልችልም አትበል። እግዚአብሔር ብሏል። እግዚአብሔር ስላለ እኮ ነው። እግዚአብሔር ያለው ማለት ነው። ገብቷችኋል? እግዚአብሔር ሲል እግዚአብሔር መምሰል ማለት አይታችኋል። አዛዥ ባለፈው ስናገር ሰምታችኋል። በውትድርናው አለው አንደኛ መጀመሪያ የሚማሩት ሌላ ነገር አይደለም። ተደብድበውም ተቀጥቅጠውም ቢሆን የሚማሩት አንድ ነገር ነው፣ የታዘዙትን ማድረግ ብቻ ያለ ጥያቄ። ለምን እንዴት ወዴት አይባልም። ወረፈት ሂድ ሲል በቃ መሄድ ነው ያለብህ። ገደል አለ፣ ዝም ብለህ መሄድ ነው ያለብህ። ገደሉ ጋር ስትደርስ ቁም አላለህም፣ መሄድ ነው መቀጠል ነው ያለብህ። በቃ ጉድጓድም ካለ ገብተህ መውጣት አለብህ እንጂ ወደኋላ መመለስ የለም። ከተመለስክ ወንድም የሚያገኝ እዚህ ጋር የታጠቀው ለአንተ ነው። ስለዚህ ጥያቄ ለ ወደኋላ ዙር ሲል ለምን ትዞራለህ? በቃ ወደ ግራ ሲል ወደ ግራ ትሄድ፣ ወደ ቀኝ ሲል ወደ ቀኝ ትቀጥላለህ እንጂ ለምን እንዴት ማይ ብራዘር የሚከተልህን አስብ። በውትድርና ዓለም ያሳለፋችሁ ሰዎች ታውቃላችሁ፣ አይጠየቅም። እግዚአብሔር ወደፊት ሂድ ካለ ወደፊት ነው። ሃሌሉያ! አረ ለእግዚአብሔር ክብር የሚያጨበጭማ ነው። ሃሌሉያ! ዋው! እንደ ተወደዱ ልጆች እግዚአብሔርን እግዚአብሔር የሚወዳቸው ልጆች አሉ። ሂዱ ሲላቸው ይሄዳሉ፣ ኑ ሲላቸው ይሄዳሉ፣ ብረሩ ሲላቸው ይበራሉ፣ አድርጉ ሲላቸው ያደርጋሉ። ጥያቄ የለም። አረ ጩሁና ለእግዚአብሔር ክብር አጨብጭበው። ለዚህ ነው መጽሐፍ ቅዱስ ሲናገር ትችላለህ ብሏል። ትመስላለህ፣ ማድረግ መሆን ትችላለህ። እግዚአብሔርን መምሰል ትችላላችሁ። እግዚአብሔርን መምሰል ለእነንትና ምናምን ለምና እየተቀመጠ አይደለም። ለእነንትና ኖ የለም እኮ አይልም። ትእዛዙ ሄዳችሁ ነው ለኤፌሶን ቤተክርስቲያን፣ ጣዖት ለሞላበት የአሕዛብ ከተማ ፈጽሞ ቅድስናና ምናምን የሚባል በማይታወቅበት ቦታ ላይ ምን አላቸው? እግዚአብሔር ምሰሉ እናንተ ሰዎች። ኧረ ኢየሱስ ጌታ ነው። ኧረ ለእግዚአብሔር ክብር የሚያጨበጭማ ነው። ሃሌሉያ! ዋው! ስለዚህ እግዚአብሔርን የመምሰል ችሎታ ብቃት በእናንተ ውስጥ አለ። በሁለተኛ ደረጃ እግዚአብሔር ቃል ሲናገር እንዲህ ይላል። እግዚአብሔርን መምሰል ምንድነው? ቅድም እንዳልኳቸው ለእግዚአብሔር መምሰል የሚስማማ እግዚአብሔርን መምሰል የሚስማማ ወደ እግዚአብሔር ለመምሰል የሚስማማ ትምህርት ይለዋል። የማይስማማ ትምህርት አለ። እግዚአብሔርን መምሰል ትምህርት ነው። ታውቃላችሁ፣ እግዚአብሔር አንዱ በቤተ ክርስቲያን የሚያስተምረው እግዚአብሔርን መምሰል ነው። ሰዎች ከቅድስና ውጭ ሰዎች እግዚአብሔርን ከመምሰል ውጭ እንዲኖሩ የእግዚአብሔር ሐሳብ አይደለም። ከእግዚአብሔር ወደ ለእግዚአብሔር መምሰልን ከማይስማማ ትምህርት እንድንርቅ መጽሐፍ ቅዱስ ይነግረናል። እግዚአብሔርን መምሰል የእግዚአብሔር ሐሳብ ነው። ዋው! ኢትስ አሜዚንግ። የእግዚአብሔር ሐሳብ ነው። እግዚአብሔርን ለመምሰል በምንድነው በማይስማማ ትምህርት ወይንም ለሚስማማ ትምህርት ለማይስማማ ትምህርት ራሳችንን መስጠት እንደሌለብን የእግዚአብሔር ቃል ይነግረናል። በጣም የሚገርመው ቅድም እንዳልኳችሁ ትእዛዝ ነው፣ መሆን ግዴታ ነው፣ ማድረግ አለብን። አዘርዋይስ ዩ አር ኢን ዴንጀር። በችግር ላይ ነው ያለው፣ በሁኔታ በጣም በአስቸጋሪ ሁኔታ ላይ ነው ያለው ማለት ነው። በሁለተኛ ደረጃ የእግዚአብሔር ቃል ሲናገር በአንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 7 ጀምሮ ስትመለከቱ እግዚአብሔርን ለመምሰል ራስህን አስለምድ።
ይሄ ደግሞ ይገላግለናል። ታዲያ ለምን አልሆንኩ? ለምን እግዚአብሔርን ለመምሰል ራስህን አስለምድ። መለማመድ ተለማምዳችሁ የምታውቁ ሰዎች፣ ሳይክል ተለማምዶ የሚያውቅ ሰው አለ? ዋና ተለማምዶ የሚያውቅ ሰው አለ? በአንደኛው ቀን በገባህ ቀን በቃ ሚስተር ፍሎቶ ሆንክ እንዴ? በአንደኛው ቀን ተስናፋፍክ እንዴ? በአንደኛው ቀን ፍሮግ ስታይል ፍሪ ስታይል ዋኘህ እንዴ? በአንደኛው ቀን እንደዚህ ያደረገ ሰው ማን ነው? በመጀመሪያ ቀን በተወለደ በመጀመሪያ ቀን የቆመ ሰው ማን ነው? በመጀመሪያ ቀን የሮጠ ሰው ማን ነው? በመጀመሪያ ቀን የወላችሁ የዘለለ ህፃን ማን ነው? መጽሐፍ ቅዱሳችን ሲናገር እግዚአብሔርን መምሰል ራስህን አስለምድ። ለምን እግዚአብሔርን መምሰልን እግዚአብሔርን መምሰል ወድቀሃል። ወድቀሃል ማለት ለዘላለም ወድቀሃል ማለት አይደለም። ልንገራችሁ፣ ልጆች የወለዳችሁ ታውቃላችሁ። ምክንያቱም ልጆች የወለዳችሁ ካያችሁ በኋላ በጣም የምንናፍቀው የመጀመሪያ ናፍቆታችን ልጃችን መቀመጡን፣ ትራስ ደግፈን ምናምን አድርገን ሶፋ ላይ የተቀመጠ ቀን ደስታችን፣ የፎቶ መሀድ፣ የፒክቸር መሀድ፣ ሴልፎናችን ሁሉ ይወጣል። በስማም ተቀመጠ ይባልና በፌስቡክ ላይ ይለቀቃል። ቤተሰብ ደስታ ያደርጋል። አባትና እናት ካሉበት ቦታ ዋዋዋ የሀይልሽ ልጅ ተቀመጠ ይባል። ሁለተኛ የምናደርገው መቀመጡን እርግጠኛ ስንሆን ትራሶቹን ወጣ ወጣ እናደርጋለን። ሁለተኛ ይህንን ካወጣን በኋላ ልጁ በራሱ ተቀመጠ ደግሞ ትራስ ወጣ ወጣ ይባልና በርጩማ ላይ ያስቀምጠን ደግሞ እንሞክረዋለን። እየቀጠለ ይሄድና ከዛም በኋላ ልጁ በራሱ ሲቀመጥ ሁለተኛ የምንጠብቀው ሲቆም ማየት ነው። መሬት ላይ ቁጭ እናደርገዋለን። እንደምንም ተንፋቆ ሶፋም ይዞ ምናምን ይዘው የቆመ ቀን እኛ እየተገለባበጥን ነው። የእኛን ደስታ እናንተ አላያችሁም። እኛ አባቶች እና እናቶች ቤት ደስ የሚያሰኘን የልጃችን ሁለተኛ ስቴፕ መቆም መቻሉ ነው። አረ ለእግዚአብሔር ክብር አጨብጭቡ ባካችሁ። ልጁ ሲወድቅ፣ ሲቀመጥ፣ ሲያለቅስ በጣም የሚገርመኝን ነገር ልንገራችሁ። ልጆችን እንደዚህ አድርጉ ብለን ነግረናቸው አይደለም። በራሳቸው ይነሳሉ፣ በራሳቸው ይቆማሉ፣ በራሳቸው መራመድ ይጀምራሉ። የወደቁ ቀን ይወላችሁ ያለቅሳል። ጭንቅላታቸው ተመቶ ይሆናል። እጃቸው ተሰብሮ ይሆናል። እጄ ለምሳሌ ልጄ ትንሹ ልጄ እጁ ተሰብሮ ነበር። ልጄ እጄ ተሰብሯል ብሎ በቃ ካሁን በኋላ አልነሳም፣ ካሁን በኋላ አልቅ እኔ ዋይ ብዬ ጩሄ ምናምን በቃ ግን እያዘንኩ እኮ ነው። ለምን እንደተሰበረ ምናምን ከሶፋ ላይ ወድቆ ነው አሉ። ግን የሚገርመው ልጄ እጁ ተሰብሮ እጁ እንደዚህ ታሽጎ ምን ያደርግ ነበር መሰላችሁ? ቀስ ብሎ ይነሳ ነበር፣ ቀስ ብሎ ይራመድ ነበር። ቀስ አረጩሁና አሜን በሉ ባካችሁ። ዛሬ ያላችሁበት ሁኔታ ዛሬ ወድቃችሁ ይሆናል። በወድቃችሁበት ስፍራ ግን እንድትቀሩ የእግዚአብሔር ሐሳብ አይደለም። እንዳይሆን ግን በውስጣችሁ የተቀረቀረ በእናንተ ውስጥ የኖረ የእግዚአብሔር ፖቴንሻል ስላለ ሁል ጊዜ ቅድስና፣ ሁል ጊዜ እግዚአብሔርን መፈለግን ይፈልጋል። አረ ለእግዚአብሔር ክብር የሚያጨበጭማ ነው። ዋው ልጄ እለት እለት የሚጥረው ልጄ እለት እለት የሚለማመደው ልጄ ለመነሳት የሚጥረው በውስጡ የመነሳት ፖቴንሻል የመነሳት ብቃት እንዳለ ስላወቀ ነው። ወገኖቼ ሆይ አሜን የሚል ማን ነው ዛሬ በእናንተ ውስጥ? በእውነት ነው የምላችሁ። ይኸውላችሁ ልጁ ስላልተነሳ፣ ልጁ ስላልሄደ የልጁ በልጁ ውስጥ ብቃት የመነሳት ብቃት የመነሳት የመራመድ ብቃት የመሮጥ ብቃት የመዝለል ብቃት የለም ማለት አይደለም። ልጄ ግን እለት ተእለት በጊዜ ብዛት ፕራክቲስ እያደረገ አንድ ቀን ቆሙ ዛሬ ታች ዳውን ስቴር ብትሄዱ ልጄ አቤኔዘር በጣም ሯጭ ነው። ክብር ለእግዚአብሔር ይሁን። አረ ለእግዚአብሔር ክብር የሚያጨበጭማ ነው። ሃሌሉያ ሃሌሉያ። ይወድቃል ብዬ አልሰጋም። ባላንሱን ያውቋል፣ እንዴት መሄድ እንዳለበት ያውቃል፣ ደረጃ እንዴት መውጣት እንዳለበት ያውቃል፣ የሚይዘውን ያውቃል። እግዚአብሔር በእናንተ መነሳት፣ በእናንተ መራመድ፣ በእናንተ መሮጥ፣ በእናንተ መብረር እግዚአብሔር እጅግ ደስ ይሰኛል። ለእግዚአብሔር ክብር የሚያጨበጭማ ነው ዛሬ። ሃሌሉያ ዋው። ኪፕ ኦን ትራይንግ ማይ ብራዘር፣ ኪፕ ኦን። ሃሌሉያ። እግዚአብሔርን ለመምሰል ዛሬ ስለወደክ ነገን። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ 7 ጊዜ ይወድቃል። ጻድቅ እኮ ግን 7 ጊዜ የወደቀ ሰው ነው ጻድቅ የተባለው። ማወቅ ካለባችሁ እንጂ ኃጢአት በኃጢአት መንደር ያላለፈ ወድቆ የማያውቅ ሰው ማለት አይደለም። ጀግኖች የተባለ ይወላችሁ ብዙ ጊዜ ወደቁ፣ ነገር ግን ተነስተው የቀጠሉ ያሸነፉ ናቸው። አረ ለእግዚአብሔር ክብር የሚያጨበጭማ ነው። ሃሌሉያ። በእናንተ ውስጥ ብቃት አለ። ትላንትና ወድቀሃል ማለት ለዘላለም ትወድቃለህ ማለት አይደለም። በእውነት እኮ ነው የምነግራቸው። አንዳንድ ሰባኪዎች እንደሚናገሩ ዛሬ ቆሻሻ ውሃ የያዘ ባልዲ ነገ ኮካ መያዝ ይችላል ይላሉ። አይችልም። ቆሻሻውን ደፍተህ ኮካ ብቻ መጨመር።
በእናንተስ ክብር አለ ኢየሱስ ጌታ ነው በእናንተስ ብቃት አለ ዛሬ ተወድቀሃል ትላንት ወድቀሃል ማለት ለዘላለም ተወድቀሃል ማለት አይደለም እግዚአብሔር በእናንተስ እግዚአብሔር በእናንተስ የመነሳት ብቃት የመቆም ብቃት የመሄድ ብቃት የመራመድ ብቃት የማድረግም ብቃት አድርጓል አረ አሜን ነው ወይ ሄውላችሁ ህፃኑ ልጅም ቢ እንደሚል ለነገር ሁሉም ቢ ማለት መቻል አለባችሁ ሃሌሉያ አረ ኢየሱስ ጌታ ነው በጣም ብዙ ጊዜ ቁጭ ብለው የሚቀሩ ዳይራመድ የሚቀሩ የሚፈሩ ህፃናቶች ናቸው አይታችሁ እንደሆነ ሰምታችሁ ልጄ በጣም ይፈራል ይላሉ ብለው ታቆመዋል ይቆማል እኮ አንተን ይዤ ይቆማል ስለዚህ የመቆም ብቃት በሱ ውስጥ አለ ለቀቅስተር ቁጭ እንደውም በሲስተም እኮ ነው የሚወድቀው ልክ እንደ ክሪክ ነው እንጂ በአንድ ውድቅ ሲል አታዩቱ ምን ማለት ነው ብርታት አለ ማለት ነው ብቃት አለ ጉልበት አለ አንድ ቀን ይለይለታል በቃ አንድ ቀን አስደንጋጭ ነገር ሲመጣ ዘሉ ሲታየው ፍሬስ ጋር ወነደ ነው እኮ አመስጥለው የለም በቃ ወገኖቼ ሆይ ማክላዶ ሴቴከ በእናንተስ ፖቴንሻል አለ አሜን የሚል ማን ነው በእናንተስ ብቃት አለ በእናንተስ አትፍሩ ለመውጣት አትፍሩ ለመግባት ባህሩን ለመግረጣት ለመርገጥ አትፍሩ እግዚአብሔር ብለዋል ወደ ዮርዳኖስ ግቡ እግራችሁን ሲላቸው ካህናቶቹ ሞልቷል ይላል እግዚአብሔር ቃል በዚያን ቀን በሚሻገሩበት ቀን ዮርዳኖስ ወንዝ ሞልቷል በዮርዳኖስ በሞላበት ቀን እግዚአብሔር እግራችሁን ዮርዳኖስ ውስጥ ጠለፍ አድርጎ እኮ ነው የሚወስደው ወንዝ ታውቃላችሁ ዮርዳኖስ እኮ ነው ጥልቅ ነው ጡብ ካልክታችን ነው የምትደርሰው ግን ካህናቶቹ ጠካይ ናቸው እግዚአብሔር ይወላችሁ ለተናገረው እነተኛ እንደሆነ ስለዚህ መንገድ አለ ይያላቸው በባህር ውስጥ መንገድ አለ ይያላቸው ነው ስለዚህ ምን አረው ዮር እግራቹን አስገቡ ስለጨው ዮርዳኖስም እግራቸውን ካስገቡበት ሰዓት ጀምሮ ከማዶ ጀምሮ ይቆም ጀመር ይላል ታምራቶቻችሁን መለማመድ ድሎቻችሁን መለማመድ ከፈለጋችሁ በእግዚአብሔር መንገድ ሂዱ አረ ለእግዚአብሔር ክብር የሚያጨበጭማ ነው ሃሌሉያ ዋው ወገኖቼ ሆይ አም ቴሊንግ ዩ ይህ የእግዚአብሔር ቃል ይህ እውነተኛው ቃል ስለናንተ የሚናገረው እናንተ እግዚአብሔርን መምሰል እንደምትችሉ እናንተ በቅድስና እግዚአብሔርን በመከተል በድል መኖር እንድትችሉ ነው የሚናገረው ሲስተም የሚለው ሌላ ዲያብሎስ የሚለው ሌላ ሁኔታ የሚለው ሌላ ገነኛ ስሚዝ ዊግልስወርዝ እንዳለው እኔ የምጓዘው በፊሊንግ ሳይሆን እኔ የምጓዘው በማየውና በምሰማው ሳይሆን እኔ የምጓዘው ቃሉ በሚለኝ ነው ብሏል ሃሌሉያ አረ አሜን በሉ ባካችሁ አረ አሜን በሉ ባካችሁ ኢትስ አሜዚንግ ሃሌሉያ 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 ስለዚህ በእናንተስ ምን አለ ይላል እግዚአብሔር ራሳችሁን ማስለመድ እግዚአብሔርን መምሰል ማስለመድ መቀጠል መቻል አለባችሁ ዛሬ መጸለይ አልቻልክም 5 ደቂቃ ነው ስላልተ መቀጠል ነው ያለብህ አንተ 10 ይኸውልህ ሌላው 10 ሰዓት ይጸልያል ሰብለ ሲባል ሰምተህ ከሆነ አንተ መጸለይ ትችላለህ የማትችለው ነገር የለም እግዚአብሔር ሙላቱን ብቃቱን በእናንተስ አስቀምጧል ክብር ለእግዚአብሔር ይሁን በሶስተኛ ደረጃ እግዚአብሔር ቃል ሲናገር ስለ እግዚአብሔር መምሰል ሲናገር እግዚአብሔርን የመምሰል ብቃት መጽሐፍ ቅዱስ በእኛ ውስጥ እንዳለ ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል የመለኮቱ ኃይል በገዛ ክብሩና በበጎነቱ የመለኮቱ ኃይል ራሱ መለኮት ማለት ነው እግዚአብሔር ራሱ ማለት ነው በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ ስለሰጠን ይላል ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን ይው ቅድም ያልኳችሁ ለዚህ ነው እግዚአብሔር ብረር ካለ ክንፍ አለህ ብያለሁ እግዚአብሔር አድርግ ካለ ባንተ ውስጥ ፖቴንሻል አለ ይያለ ነው ባንተ ውስጥ ፖቴንሻል ይው ባንተ ውስጥ ፖቴንሻል ባንተ ውስጥ ብቃት አለ እግዚአብሔርን የመምሰል ብቃት አለ ለዚህ ነው መጽሐፍ ቅዱስ ሲናገር ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ እግዚአብሔር ሰጥቷችኋል ይላል ስለዚህ በእናንተ ውስጥ የተሰጠ በእናንተ ቤት ያለ የተቀመጠ ነገር አለ ዋው እምነት ማለት ይሄ ነው በቃ እምነት ማለት እግዚአብሔር የሚለው ማለት አሁን ስትወጡ እኔ ኃጣተኛ እኔ እግዚአብሔርን መምሰል ማልች እንድትሉ ሳይሆን እግዚአብሔር የሚፈልገው ነው አንተ እኮ አትረባም አንቺ እኮ አትረቢም አንቺ ማለት ኖ እኔ እግዚአብሔር ልጅ ነኝ የእግዚአብሔር ዘር በእኔ ውስጥ አለ እግዚአብሔርን የመምሰል ብቃት
ዛሬ እግዚአብሔርክ በአደባባይ ፊት ስለኔ የተናገረው ምንድነው? እግዚአብሔርን የመምሰል ብቃት አለ። ስለዚህ መጻፍ እንደ ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ስለሰጠ ሰጥቶኛል። እግዚአብሔርን መምሰል ይችላልው። ጣላት ይወላችሁ መጥቶ አንተ አዳተኛ አንተም ኖ የለም። መጻፍ ቅዱስ እንደዛ አይደለም የሚለው። እግዚአብሔርን የመምሰል ብቃትን እግዚአብሔር ሰጥቶናል። አሜን ነው ወይ? እስቲ አሜን በሉ ባካችሁ። ስለዚህ እግዚአብሔር መምሰል ትችላላችሁ። ብቃቱ በእናንተ ውስጥ አለ። እንደውም እንግሊዘኛ you are the partakers of divine nature የመለኮት ባህሪ ተካፋዮች ነው የሚለው። የመለኮት praise God እንደ እግዚአብሔር ማድረግ የምትችለው እንደ እግዚአብሔር ማድረግ የምትችልበት ብቃት ባንተ ውስጥ አለ። ወገኖቼ ሆይ ዛሬ ልናገር የምፈልገው በእውነት እኮ ነው የምነግራችሁ። በእናንተ ውስጥ ብቃት አለ። በእናንተ ውስጥ እግዚአብሔርን መምሰል የሚያስችል ብቃት እንዳለ ነው መጽሐፍ ቅዱሳችን የሚነግረን። ስለዚህ ዛሬ ሁላችሁም ስትወጡ እንደማትችሉ ደካማ እንድትሆኑ እንደሆናችሁ ሳይሆን መናገር ያለባችሁ መጽሐፍ ቅዱስ ሲናገር እግዚአብሔርን ለመምሰልና ለህይወት የሚያስፈልገውን ሁሉ ስለሰጠን ስለሚል ተሰጥቷቸዋል። ስለዚህ በዚህ መንገድ እንድንሄድ እግዚአብሔር ይፈልጋል። በአራተኛ ደረጃ የተናገረውን አነብና የጌታ አራት ዛሬ ይኖረናል። ጌታ አራት የምንወስድበት ጊዜ ሆናል። መጽሐፍ ቅዱስ ሲናገር ታዲያ እነዚህ እግዚአብሔርን መምሰል እግዚአብሔርን የመምሰል ብቃት በእኛ ውስጥ እንዳለ፣ እግዚአብሔርን መምሰል ራሳችን ማስለመድ እንዳለብን፣ እግዚአብሔርን መምሰል እንዳለብን ከተናገረ በኋላ መጨረሻ ላይ እንዲህ ይላል። እግዚአብሔርን መምሰል ታዲያ ምንድን ነው ደግሞ? ዋት ዘ ፕሮፌት መጽሐፍ ቅዱስ ሲናገር እንዲህ ይላል እግዚአብሔርን መምሰል ለአሁንና ለሚመጣው ህይወት ስለሚጠቅም። እግዚአብሔርን መምሰል ለአሁኑ ህይወት፣ ለአሁን ላላችሁበት፣ አሁን ለምንኖረው ህይወት። ይህ አሁን እየኖርን ያለነው ይህቺ በስጋ የምንኖርባት ህይወት የአሁን ህይወት ትባላለች። የሚመጣው ህይወት ደግሞ ከዚህ ደግሞ ከዚህ ምድር አልፈን በዛ ከጌታ ጋር የምንኖረው የህይወት ዘመን ማለት ነው። ታዲያ እግዚአብሔር ቃል ሲናገር ምን ይላል? እግዚአብሔርን መምሰል ለአሁኑ ህይወት ብቻ አይደለም ይጠቅማል፣ ወይንም ለሚመጣው ህይወት። ብዙ ጊዜ እግዚአብሔርን መምሰል የሚጠቅመው የሚመስለን ለሰማይ በቃ ሰማይ ለመግባት ጋር ነብሳል ለመግባት ምን ክርስትና ዛሬ ነው የሚጀመረው። ክርስትና እዛ ጋር አይደለም የሚጀመረው። ወገኖቼ ህይወት አላችሁ ነው የሚለው። ህይወትን ተካፍላችኋል ነው የሚለው። የዘላለም ህይወትን ጀምራችሁታል ነው የሚለው። ስለዚህ መጽሐፍ ቅዱስ ሲናገር ለአሁኑ ህይወት፣ አሁን ለምንኖረው ህይወት፣ ለዚህ ለምድራዊ ህይወት፣ ለብልጽግናችሁ፣ ቅድም እንዳልኳችሁ ምን አልኳችሁ? እግዚአብሔርን በተከተሉ ዘመን እነዚህ ነገስታቶች ፕሮስፐረስ ሆኑ፣ እየበለጸጉ ቀጠሉ። ይጠቅማል ማለት ነው። እግዚአብሔርን መከተል ሲያቆሙ ደግሞ ወደ ኋላ ተመለሱ፣ ወደቁ ይላል። የያዙት ግዛት ተነጠቀባቸው ይላል። ተሸነፉ፣ በሽተኞች ሆኑ፣ ሞቱ ይለናል። ወገኖቼ ሆይ እግዚአብሔርን መምሰል ለአሁኑ ህይወት ይጠቅማል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርን መምሰል ለአሁኑና ለሚመጣው ህይወት ይጠቅማል ይላል። ይጠቅማል። ስለዚህ የሚጠቅመን ፕሮፊታብል ያደርጋል። እንግሊዘኛው እንደውም ፕሮፊታብል ያደርጋችኋል ወይንም ትርፍ ያስገኝላችኋል። እንደ ቢዝነስመን ትርፍ የሌለውን ስራ እንደማትሰሩ፣ ትርፍ ካልተገኘበት ምንም ነገር እንደማትነግዱ፣ ትርፍ የሚገኝበትን ነገር እንደምትነግዱ፣ እግዚአብሔር እንድትሰሩ የሚፈልገው እግዚአብሔርን መምሰላችሁ ኪሳራ እንዳልሆነ፣ ሞኝነት እንዳይደለ መጽሐፍ ቅዱስ ሲናገር ትርፋማ ያደርጋችኋል ይለናል። ለሰማይ ቤት ብቻ አይደለም የምንሰራው፣ እግዚአብሔርን መምሰል ትርፋማ ያደርገናል። ሁላችን እስቲ እንነሳለን። ሃሌሉያ! ኦ ሃሌሉያ! ዛሬ እግዚአብሔርን በእውነት ቃሉን እያሰባችሁ እንድትጸልዩ ይፈልጋለሁ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። መጽሐፍ ቅዱስ ሲናገር ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። እጅግ ነው የሚለው፣ ጥቂት አይልም፣ እጅግ ማትረፊያ ነው። ስለዚህ እግዚአብሔርን መምሰላችሁ ፕሮፊታብል ያደርጋችኋል። እግዚአብሔርን መምሰል ትእዛዝ ነው። እግዚአብሔርን መምሰል ትችላላችሁ። እግዚአብሔርን የመምሰል ብቃት በእናንተ ውስጥ አለ። እግዚአብሔርን ለመምሰል ራሳችሁን አለማምዶ እግዚአብሔር ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከድል ወደ ድል ይወስዳችኋል። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ!